እንደምታዩት እንግዲህ ሰሞኑን የዳኒና የ ሩታ ጉዳይ በሚያሳዝን ሁኔታ ሌላም አንድ ጉድ የሆነ ያለው ነገር እጅግ በጣም የማይጠበቅ እግራ የሚያጋባ በጣም ብዙዎቹን ያስገረመ ያስደነቀ ነገር ነው ዳኒ እና ጽጌንም ብዙ ሰዎች እየሰደበቸቸው ነበረ እንዲሁም ደግሞ ሩታንም ብዙ ነገር ስትሏት ነበረ አጠቃላይ ስለ ሩታና ዳኒ የነበራቸው ነገር ምንድን ነው ከአራት አመት በፊት አብርሽ እና ሩታ ከመገናኘታቸው በፊት የነበራቸው ነገር ምንድን ነው ሩታ የት ተሰራ ነበር አዲስ አበባ ውስጥ የት ተሰራ ነበረ። ከዳኒ ጋስ የነበራቸው ግንኙነት ምንድነው የሚለውን ነገር እንግዲህ ከብዙ አንግል አይቼ የምነግራችሁ ነገር ይኖራልኝ ሌላኛው ደግሞ እንደምታዩቸው እንግዲህ ሀይሚና ሙቤ ከረዥም ጊዜ በኋላ አንድ ላይ በአዲስ ነገር መጠዋል አዲሱ ነገር ምንድን ነው ሀይሚንም ሰሞኑን ብዙ ሰዎች እየተቃወሟት ብዙ ነገር እየጻፉባት ይገኛሉ ይሄ ነገር ምንድን ነው ሀይሚ ምን አጥፍታ ነው ባለባበሷ በሌላ ነገርም ትክክል ያልሆኑ ኮሜንቶችን ሲጽፉላት እያየው ነው እና በዛም ሀሳብ እሰጣለው ሀይሚም እንግዲህ ምን አይነት ምላሽ ሰጠች የሚለውንም ደምጣቸዋለሁ ማለት ነው ሙቤ እንደምታዩት ዛሬ አዲስ ነገር ይዞ መጧል በቅድሚያ ግን እንግዲህ ስለነ ዳኒና ሩታ አወራለሁ ማለት ነው እንግዲህ እንደምታዩቸው ዳኒ ሩታ ወይም ደግሞ አብርሽና ና ዳኒ ጥሩ ያልሆነ ሁኔታ ላይ ያሉት በዛ ላይ ደግሞ ጽጌንም ብዙዎቻችሁ እየሰዳባቸኋት አይቻለሁ ሌላው ደግሞ አብርሽም ራሱ ከዳኒ ጋር መጋፈጥ ሲያቅተው እውነታውን መስማት ሲከብደው ወይም ደግሞ እውነታውን ከሩታ ማወቅ እየቻለ ዳኒ ጋር መጦ ካልተደባደብኩኝ እንደገና ደግሞ እሱን ነው ጥያቄ እየደጋገመ የሚጠይቀው ዳኒ ምን ተናግሮ አልፏል ከዛ ውጪ ሌላ የሚጨምረው የሚቀንሰው ነገር አለ ወይም ደግሞ እሱ የመመለስ ግዴታ አለበት ብዬ አላስብም አብርሽ የጠየቀው ጥያቄ ለዳኒ ሳይሆን የሚገባው ለሩታ ነው ምክንያቱም እሷ ነች እሱን ስታዩ የደነገጠችው እሱን ስታዩ ነው የሸሸችው ሩታ ነች እንጂ ዳኒ አይደለም ዳኒ ተናግሯል በቃ የሚናገረው መናገር ያለበትን እስከ መናገር እስካለበት ድረስ ተናግሯል ሲጀመርም መጀመሪያም ሊናገር አልፈለገም ነበረ እውነቱን እንነጋገር ከተባለ ይህንን ርዕስ አንስቶ ለማውራት አልፈለገም ነበር ሩታነች ገና እሱን ገና ከረቀት ገና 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 ከስንት እንትን ርቀት አይተው ለመመለስ የወሰነችው ያሰበችው እምብኝ አልመጣም መጀመሪያ ጽጌ መስላት ነበር መጣች ከዛ ዳኒን ከረቀት ስታየው ካልተመለስኩ እሱ ማግኘት አልፈልግም ነው ያለችው ስለዚህ የፈራችበት ምክንያት መናገር ያልፈለገችበት ምክንያት መጠየቅ ያለባት ጥያቄ ከዳኒ ቀድማ እሷ ነች እሺ ዳኒ ሊጠይቀው ይችላል ምንድን ያለው ነገር ብሎ ሊጠይቀው ይችላል ግን የመመለስ ግዴታ የለበትም ዳኒ እዚ ጋ ማለት ነው አብርሽ መጠየቅ ያለብ ሚስትን እንጂ ዳኒን አይደለም እና ይሄንን ፎቶ ሳየው በጣም ነው የገረመኝ በጣም ነው የደነገጥኩት ማለት ነው ምክንያቱም እኔ ዳኒ ማለት አሁን ስለ ሩታ እየተወራ ያለው ነገር በጣም ብዙ ነው በነገራችን ላይ ስለ ሩታ አንድ ነገር ልንገራችሁ ስለ አብርሽና ሩታ ማለት ነው አንዴ በጣም የታዘብኳቸውን ነገር ልንገራችሁ እና በጣም ከልቤ ነው የምወዳቸው ሩታና አብርሽ ማለት ነው እና የሆነ ጊዜ ላይ ቲክቶክ ላይ ላይ ገብተው እየተጫወቱ ነበር እሱና ኤፍሬም ማለት ነው በጣም የታዘብኳቸው የሆነት በእውነት ከልቤ በቃ የሆነ የታዘብኳቸው ቀን ልንገራችሁ እና ኤፍሬም አብርሽ እየተጫወቱ እያለ ብዙ የማዳም ቅመሞች ተሰብስበን በቀደስ ብሎን እየተጫወትን ነበር በመሃል የሩታን ድምጽ ሰማን ማለት ነው ድንገሳ ታስበው አውሩታ የሩታን ድምጽ ሰማን ከዛ በእናት ሩታን አገናኘን እብሩታን እናውራ ሩታ ታውራ ሩታ ታውራን እያልን በጣም ብዙ ልጆች በኮሜንትም እንዲሁም ከላይ የተሰቀሉ በጣም ከስድስት ልጆች በላይ ነበሩና እነሱ እየጠየቀ ነው እየለመን ነው ነበርና አብርሽ ግን በጣም በሰዓቱ እያሾፈ ነበረ እኔ እግዚአብሔርን መቼም አረሳው ሜን ቀን ማለት ነውና እያሾፈ እየቀለደ ነበረ መጨረሻ ላይ እንዴ እናንተ ጅልናችሁ እንዴ እንዴት ነው ሩታ እናኔ አንድ ቤት ምን ሳንጋባ የለችም ምሩታ የለችም ምን እና ኤፍሬም እና ነው ይያለ በጣም ብዙ ሰዓት ሲያዝገን ነበርና የማዳም ቅመሞች ከላይ የነበሩት ልጆች እንዴ እኛ እኮ በእናት ወጣ አረረብን ማዳማችን ነው ስራ ተነ የተቀመጠ ነው ሩታ ለማየት እንፈልጋለን እያሉ እሱ ግን ማለት ነው በጣም እየቀለደ እያሾፈ ነበር መጨረሻ ላይ ሩታ የምትባልጅ መሰለችኝ ባልሳሳት ና ቲክቶከር ነች የነ አብርሽ አድናቂ የሩታ አድናቂ ነች ሩታ ትባላል እሷ እንዴ ምንድ ነው የምታካብደው ድምጿን እየሰማናት አይደል እንዴ ለምንድ የምታሾፍብን አቅርባትና ሩታን ማየት እንፈልጋለን እንዴ ምንድን ነው እንደዚህ ምንትን ማለት ምናም በጣም ተቆጣቸው ማለት ነው ከዛ በኋላ ሌሎቹ ምዩት አረጉ እሱ ደግሞ በቃ ችግር የለውም አትሳደው አትቆጡኝ አመጣት አለው ሩታም ብሎ ወዲያው ሩታ መጣች ላይ ላይ ማውራት ጀመረች ማለት ነውና ያኔ ደስ የሚል ጊዜ ነበር ግን ለተመልካች አንዳንዴ እኔ ሀይሚንና ቡራን የምወዳቸውን ምክንያት አንድ ነገር ልንገራቸው እግዚአብሔርን ነው ምላቸው የማዳም ቅመሞች ናቸው አይሉ ትልቅ ናቸው ትንሽ ናቸው አይሉ ገንዘብ የላቸውም አይሉ ቆንጆ ናቸው አስጠሊታ ናቸው አይሉ ሁሉንም በስርዓት በውስጥ መስመር ራሱ ይመልሳሉ አብርሽ እና ሮታ ግን ያኔ እንደዛ ካረጉ በኋላ ትንሽ ውስጤን ቅር ብሎኛል ሳልናገረው ማለፍ ስለማልፈልግ ነው እና ብቻ ግን እኔ ሮታ እንደዚ አይነት ነገር አሁን እየተወራባት ያለው ነገር ሮታ ጭፈራ ቤት ስሰራ ነበር እዛ ነው የሚያውቃት ዳኒ አጋጣሚ አይቷት ነው እየተባለ ያለው ሌላኛው ደግሞ የፍቅር ግንኙነትም እንደነበራቸው እና በእርግጥ እኔ የሮታኔ እንደማቀው ቡታ ጅራ ተወልዳ እንዳደገች ነው በእርግጥ የሆነ ጊዜ ላይ አዲስ አበባ የአዲስ አበባ ልጅ ለማለት ያው አዲስ አበባ እንደሆነ ትውልዷ እዛ እንዳሉ ቤተሰቦቿ ከኤልዱ ከአብር ሽህት ጎረቤት እንደሆኑ ተናግራ ነበር የእሷ ቤተሰቦች ነገር ግን ያሉት ቤተሰቦቿ ቡታ ጅራ ውስጥ ነው ያው ዝም ብለን እንደንትን ያለፍ ነው ነገር አለ የተዋሸ ብዙ ነገር አለ ግን አሁን ላይ ስለ ሩታ ና ስለ ዳኒ ስነግራችሁ ምንም ነገር ሊኖራቸው ይችላል ማለት ይሄ ህይወት ነው ግን እዚህ ጋር ጠፋዞ የሮታ እንጂ ወይም ያለምና ሷ አሁን ያለፈ ማንነቷ ቢኖርም እኮ እንደዚህ የሆነ ጊዜ ላይ ችግር እንደሚያመጣባት የምታቅ ከሆነ አውራት ላለው ሰው አሁን ላለው ሰው ለአብርሽ የማስረዳት ግዴታ አለባት ጥላት ሮጣለች ምናምን እና አብርሽ ደግሞ ይበልጥ ለማወቅ ጓጓ ያለውን ነገር እና ዳኒን ሂደህ እንደዚህ የማነቅም የመጠየቅም ግዴታ አንተ የለም መብት የለም እሱም የመመለስ ግዴታ የለበትም እና ጽጌ እዚህ ጋር ምንም ያጠፋችው ነገር የለም ሲጀመር ማለት ነው ጽጌ እዚህ ጋር ያጠፋችሁ ምንም አይነት ጥፋት የለም መጀመሪያም ናይ ፕራንክ ብሎ ያመጣት እሱ እራሱ ነው አብርሽ ነው እና በምን ሂሳብ ነው እሷ የምትወቀሰው እዚ ጋር ማለት ነው ያኔም ቢሆን እሱ ነው ያላት አደለ ስለዚህ መመለስ ያለበት ያለችበት ያለባት ሩታ ነች መጠየቅ ያለበት ደግሞ አብርሽ ነው እንጂ እዚህ ጋር ስላለው ነገር በቃ አምስት ደቂቃ ኮ የማይፈጅ ነገር ነው አደል ይህን ነገሩን ሁሉ ከማራዘም ከማዛዛት ግን እዚህ ጋር እየሳመችው ያለችውን ፎቶ ሳይ በጣም ነው የደነገጥኩት ማለት እንዴት ሊሆን ቻለ እንዴት ሊሆን ቻለ ብዬ በጣም ነው የደነገጥኩት ምንም ይሁን ምንም እኔ ባለፈው የሚያሳየው ፎቶ የዱሯ ፎቶ ወይ ስራ ቦታ እያለች ነው ወይ አብረውት የተነሱት ከዳኒ ጋር ሊሆን ይችላል አላውቅም ወይ ሌላ ስራ መሰራት የሌለበት ስራ ምናምን ስሰራ ነበረ እንደዛ ነገር ነው እየተባለ ያለው ግን ይሄንን መመለስ ያለባት ሚዲያ ላይ መውጣት አለበት ብዬም አላስብም መጠየቅ ያለበት አብርሾ መመለስ ያለባት ደግሞ ሩታ ነች አለቀ ደቀቀ አብርሽ ራሱ ማለት ነው ለማወቅ ፈለገ እንጂ የሆነ ፍርሃት ውስጥ ነው ያለው ያለፈ ነገር ችግር የለው ምናምን ና ያለው ግን ደግሞ የሆነ ችግር እንደሚያመጣበት እውነቱን በደንብ በስነስርት ቁጭ አድርጋ ብትነግረው የሆነ ነገር የሚፈጠር ይመስለኛል በእውነት ነው የምላችሁ ምክንያቱም ይሄ አንዳንዴ ህይወት ከባድ ነው ያለውን ነገር መጀመሪያ ጥርቶ ስለ ኋላ ህይወታ ያለፈው አልፏል አልበርግጥ ምንም ማለት አይደለም ግን አንድ ሰው ይህንን ሁሉ ጊዜ አብሯችሁ እየኖረ መደበቅ የሌለበትን ነገር መደበቅ የለበትም ገባችሁ ብቻ ግን እኔ ሰላም እንደሚሆን ተስፋ አደርጋለሁ ምንም ተስራ ምንም የድሮ ማንነቷ ምን የሚሆን ምንም ዋናው አሁን ያሉበትና ለወደፊት የሚመጣው የሚሆነው ነገር ነው አደለ እና ጽጌን ግን ባትወቅ ሰዋት ምናምን ደስ ይለኛል ዳኒ ራሱ ጥፋት ያለበት አይመስለኝም እዚህ ጋር ጥፋት አለ ከተባለ ሩታጋ ነው ምክንያቱም አንደኛ ለባሏ ማስረዳት እየቻለች አለማስረዳቷ ነው ሁለተኛ ያለፈ ማንነቷ ለእሱ አለመናገሯ ነው አለቀ ሌላ ምንም የሚያስብል ነገር የለም ብዬ ነው ማስበው ሌላኛው እንግዲህ ውድ ና ቤተሰቦች ይጀላችሁ የቀረብኩት አንድ እንግዳ አለ ከሀይሚና ጋር የመጣ እንግዳ ማለት ነው የመጣች እንግዳ እና ስለ ሀይሚም ሰሞኑን እየተወራ ያለ ነገር አለ ብዙ ነገር ተብላለች እኔ በጣም የገረመኝ ደነቀኝ ነገር አለ እሱን እነግራቸዋለሁ በቅድሚያ ግን ስለ ሙቤ ሳወራ ሙቤ ሰሞኑን በጣም ጠፍቶ ነበረ ከባድ ህመም ላይ ነበር በአንዳንድ ቪዲዮዎች ላይ እናየዋለን ምናምን ግን በጣም የነበረበት ሁኔታ ለህክምና ማመቼ ያልሆነ በጣም ከባድ ሁኔታ ላይ ነበረ አሁን ላይ ግን ተሽሎት እንደዚህ አምሮበት ስለመጣ ከልብ ነው ደስ ያለኝ እግዚአብሔርን እንምላችሁ በጣም በቃ የሁሉም ሰው ድምቀት ነው ሙቤ ካለ ጨዋታ አለ ሳቅ አለ ደስ ታለና ከሃይሚ ጋም ትንሽ ተራርቀው ነበረ ዛሬ እንግዲህ ምንድነው እንደዚህ ያገናኛቸው ነገር ስላይ ሚስ የተወረው ነገር ነው ሚለውን ነገር በደም ባብራራበታለው ማለት ነው እንግዲህ አንድ እንግዳ መጣለች ሁኔታ ለምንናገር ቲክቶክ ላይ አንድ ሁለት ምናምን ያዩዋት መሰለኝ አላውቅም ልጅቷም ማለት ነው ግን እርግጠኛ አይደለሁም ዛሬ በአዲስ ነገር መጠዋል አዲስ ነገሩ እንግዲህ ከሙቤጋ የሆነ ነገር ምናምን አለ መሰለኝ ብቻ ቪዲዮን የምናይ ይሆናል ግን ስለ ሀይም ይሳወራላችሁ አሁን አንድን ሰው ስትወዱ እስከ ደካማ ጎኑ ጠንካራ ጎኑንም ነው እንጂ ጥሩ ነገሩን የወሰዳችሁ መጥፎ ነገርም ስታዩበት ያን ሰው እስከ መጨረሻው በቃ እንደ ጀጅ የምታደረጉ ከሆነ እናንተ የምርም ሰው የምትወዱ ሰዎች አደላችሁም እና እኔ ሀይሚን ከመጀመሪያው ጀምሮ እንኳን አደለም ከብሩህ ጋር ከሆነች ጀምሮ ይቅርና ከበፊት ገና ከና ብርሽ ጋር ነው ማቃት ና እች ልጅ እንግዲህ ከዛ በኋላ የሚያስጠላ አለባበስ አንድም ቀን አይቼባት አላውቅም እኔ በራሴ ማለት ነው ምናልባት የሆነ ጊዜ ቁምጣ ለብሳ ነበር ስጦታ ተሰጧቸው ከሱና እሷና ቡራ ለብሰው ነበር ግን ቁምጣ ያምርባታል ቀይ ስለሆነች የፈረንጅ ልጅ ነው የመሰል ሽውር ላይ ነበር ግን እኔ ያቺ አለባበሷ ብቻ ትንሽ በቀሚስ ነው የሚያምርባት ብዬ ስላሰብኩኝ ያንን አለባበስ ያው ባት ደግሞ ብዬ አለው ግን አትልበስ ምናምን ብዬ የሆነ ጓ ብዬ ወይም ደግሞ የሚያስጠላ ኮሜንት አልጻፍኩም በውስጤ ግን ቀሚስ ነገር ብታዘውትር ምናምን ብያለው ና ሰሞኑን ምን አይነት አለባበስ ለብሳ ነው እንደዚህ የምትንጫጩት ምን አደረገቻችሁ እናንተ እንደዚህ ደፍራችሁ ለመናገር ያሰባ ሰውን ስትወዱ እስከምን ምናምን እኮ ነው የሚባለው በእውነት ነው የምላችሁ ና እንደው ችግር እንኳን ቢኖር ውይ የኔ ቆንጆ ወይ የኔ አባት እንደዚህ ምናምን ብላችሁ ጥሩ ሀሳብ ተሰጣላችሁ እንጂ የምትሳደቡ ልጆች ጤነኛ ናችሁ ግን ረ እንደዚህ አይነት ሰውን በሰማ በጣም ነው የሚያሳፍረው እጅ ልጃውን ቅመምናት አለባበሳ ያምራል አነጋገሯ ምንም በቃ ወጣ ያለ ባህሪ የለባትም እግዚአብሔርን እኔ እስካሁን ካየዋት ጀምሮ ሩጥ ይቅርታ ሀይሚ ምንም አይነት መጥፎ ባህሪ አላየውባትም መጥፎ አለባበስም ወጣ ያለ ነገርም ስታደረግ አይቻት አላውቅ ብሩክም ተናግሯል በነገራችን ላይ ማለት ነው እንደዚህ ወጣ ያለ አለባበስ የምትለብስ ሴትም አልወድም አይመቸኝም አትመቸኝም ብሏል እና ሀይሚም አሁን ያለችበት ሁኔታ አለባበሷ በጣም መርጥ ነው ምን አርጊ ነው ምትሏት እናንተ አሁን ምኑ ድፍረት ነው ስለ ሀይሚ አለባበስ የምታወሩት በፈጣሪ ከዚህ በላይ ምን በእውነት እንደውም ሴትነቷ ሲያምር በቃ አለባበሷ በጣም ምርጥ ነው እኔ ሁሌ ነው ማደንቃትና የምታወሩትን ነገር እየመረጣችሁ ብታወሩ አንዳንድ የስራ ማጣት ራሱ ያልሆነ ነገር እንድታወሩ ያደርጋችኋል ና በቃ መጥፎ ነገር ከመናገር አለመናገርም ይቻላል ዝም ማለትም ይቻላል ባልገባችሁ ነገር ላይ ሀሳብ ከምትሰጡ ባልገባችሁ ነገር ላይ ከምታወሩ በገባችሁ ነገር ላይ አውሩ የገባችሁን ነገር ብቻ ተከተሉ ካልገባችሁ ተው ወይ ጠይቁ እኔ በጣም ነው የገረመኝና በሀይሚ አትምጡብን በእውነት እኔ ተናገር ያለሁ ትናንትና በሀይሚና በቡራ የሚመጣ ሰው ካለ እኔ እስከ መደባደብ ራሱ ምደርስበት ጊዜ ይኖራል በእውነት ነው የምላችሁ። ምንም መጥፎ የሚባል ነገር የላቸው ምንም ስህታት ሊሰሩ ይችላሉ ምናምን ምናምን ግን ተመልሰው መጠው ይቅርታ ይጠይቃሉ እግዚአብሔር እነዚህ እነ ሃይሚና ቡራን መውደድ ያልቻላችሁ ሰዎች እናንተ ሰው አይደላችሁም በቃ እናንተ ሶሻል ሚዲያን መጠቀምም ማየትም የለባችሁም ምርጥ እኮ ናቸው በእውነት እንዴት እንደሚያዝናኑን መልካም ነገር ነው የሚያስተላልፉት ለተመልካች ትልቅ ክብር አላቸው ከሚባለው በላይ በቃ ከሚወራው በላይ ማለት ስለዚህ ስለ ሀይሚ መጥፎ ነገር ለማውራት እናንተ ድፍረቱን ያገኛችሁ ልጆች በጣም ነው የምትገርሙት እና ሀይሚ ምንም ያረጋችሁ ነገር ያለም ተረጋጉ አረጋጉት ዝብላችሁ በቃ ውሃ ቀዳ ውሃ መልስ የሚባል ነገር አለ እንደዛ አትሆኑ ሀይሚ እየቀማማ እንወድሻለን ከሙቤጋ ዛሬ ምርጥ ቪዲዮ ይዛችሁ እንደምትመጡ አልጠራጠርም ያም ቪዲዮ እንግዲህ በጉጉት እንጠብቃለን የኔ ምርጥ ሃይሚን ከልቤ ነው ሞዳት በቃ ልክ እንዳታ አናሸቴ እንዳታ አላቀቴ በእውነት ነው የምላችሁ ቅመም የሆነች ልጅ ናትና አንዳንድ ነገር አስተውላችሁ ተናገሩ እና ሙቤ ደግሞ እንኳን እግዚአብሔር አተረፈ እንኳን ምራቱላ ከለ ጥሩ አስተማሚ አግንታል አሰን ከጎን ነበር አልተለየም ያው ምግብንም እየበላም ቢሆን ብቻ ግን እንደዚህ ስላየው በጣም ደስ ብሎኛል